ሰላም ናቸው የቻናላችን ተከታታዮች ዛሬ በአዲስ ቪዲዮ መጠናል በዚህ ቪዲዮ የምንመለከተው የግሎባል ትሬንድ ቻፕተሯን አራተኛውን ፓርት ወይም ን ፎ ይሆናል ስለዚህ በዚህ ቪዲዮ የምንማማረው ስለ ኢንተርናሽናል ሪሌሽን አክተሮች ነው ስለዚህ ኢንተርናሽናል ሪሌሽን ውስጥ የተለያዩ አክተሮች አሉ እና እነሱን በሁለት ካታጎሪ ከፍለን እናያቸዋለን ስለዚህ እንደሚታወቀው ኢንተርናሽናል ሪሌሽን ትራዲሽናሊ ፎከስ የሚያደረገው ስቴቶች ነው ወይም ደግሞ ኢንተርናሽናል ሪሌሽን ትራዲሽናሊ የምንረዳው አንድ ስቴት ከሌላ ስቴት የሚያደረጉት ኢንተራክሽን እንደሆነ ነው ነገር ግን በጊዜ ሂደት ይሄ ነገር እየተቀየረ መቷል ሌሎች ፖለቲካል ኢንቲቲዎችን ወይም ፖሊቲዎችን ማካተት ጀምሯል ለምሳሌ ኢንተርናሽናል ኦርጋናይዜሽኖች አሉ መልቲናሽናል ኮርፖሬሽኖች አሉ ሶሳይቲዎች አሉ እነዚህ ሁሉ ኢንተርናሽናል ሪሌሽን ውስጥ እንደ አክተር መቀላቀል ጀምረዋል ማለት ነው አክተር ማለት ኢንተርናሽናል ሪሌሽን ውስጥ ድርሻ አላቸው ማለት ነው ስለዚህ እንደምታውቁት ኢንተርናሽናል ኦርጋናይዜሽኖች አሉ እንደ ዩኤን የተለያዩ አሁን እነዚህ ገቨርመንታል ነን የሚሆኑት ኢንተርናሽናል ሪሌሽን ኮንፍሊክት ሲፈጠር ምናምን አብረው ምን ይሆናል ይካተታሉ አይደለ ስለዚህ እንደ አክተር አክት እያደረጉ ነው ማለት ነው ስለዚህ ኢንተርናሽናል ሪሌሽን ወይም አይአር የተለያየ ቫስት ኦፍ ተም አለው ቫስት ኦፍ ተም ማለት የተለያዩ ተሳታፊዎች የተለያየ ገጽታ አለው ማለት ነው ስለዚህ በዋነኝነት ዛሬ የምናያቸው በሁለት ከፋፍለ እናያቸዋለን አንደኛ ስቴት አክተሮች ነው ወይም ስቴቶች እንደ አክተር ሁለተኛው ደግሞ ነን ስቴት አክተር የሚባሉትን እናያለን ስለዚህ ስቴትን እንደ አክተር ስናያቸው ስቴት አክተሮች እንደሚታወቀው ይሄ መጽሐፍ በሚዘጋጅበት ሰዓት ስተ የሚሆኑ ሀገራቶች አሉ እና የራሳቸው የሆነ ቴሪተሪ ያላቸው የራሳቸው የሆነ ግዛት የተወሰነ ፊዚካል ግዛት አላቸው እና በቦርደሮች ደግሞ ምንድን ነው የተከበቡ ናቸው ወይም ደግሞ ከሌሎች ሀገሮች ጋር ያላቸው ቦርደር ይታወቃል ለምሳሌ ኬንያ እስከሆነ ቦታ ከሆነ ከዛ በኋላ ኢትዮጵያ ከዛ ሱዳን እያለ ሁሉም እነዚህ ስቴቶች የራሳቸው የሆነ ቦርደር አላቸው የራሳቸው የሆነ ካፒታል አላቸው አርሚ አላቸው ወታደር አላቸው ፎሬ ሚኒስተር አላቸው የውጭ ቢሮዎች አላቸው ፍላጎች አላቸው ናሽናል አንተም አላቸው ስለዚህ አንዱ ከሌለው ዲስቲንጉሽ የሚያደርጓቸው የሚለያቸው በጣም ብዙ ነገር አላቸው ማለት ነው እነዚህ ዋና ዋናዎቹ ናቸው ስለዚህ ሁሉም ስቴቶች ራሳቸውን ሶቨሪን ብለው ይጠራሉ ወይም ደግሞ ራሳቸውን ሉዓላዊ ብለው ይጠራሉ ወይም ሉዓላዊ ሲባል ምንድን ነው በሚያስተዳድሩት በእነሱ ግዛት ውስጥ ኤክስክሉሲቭ ራይት አላቸው እንደመሰላቸው አድርገው በራሳቸው መንገድ የሚያስተዳድሩትን ህዝብ ለመምራት ማለት ነው ስለዚህ አኮርዲንግ ቱ ታይም ሆር ሜታፎር ወይም ደግሞ በጣም ታዋቂ የሆነ አባባል አለ ምንድነው ኢንተርናሽናል ፖለቲክስ እንደ ምንድነው እንደ ወርልድ ስቴጅ ነው ዊች ስቴት አር ዘ ሊዲንግ አክተር ኢንተርናሽናል ፖለቲክስ እንዴት እንረዳዋለን ወርልድ የሚባል ስቴጅ አለ ወይም መድረክ አለ በዛ ላይ አክት የሚያደርጉት እና ናቸው ስቴቶች ናቸው ማለት ነው ስለዚህ ኢንተርናሽናል ፖለቲክስ ካም ቱ ዲፋይንድ ኢንተርም ኦፍ ኢንተራክሽን ቢትዊን ስቴት የተነሳ ኢንተርናሽናል ፖለቲክስ ዲፋይን የሚደረገው በስቴቶች የሚደረግ መካከል የሚደረግ ኢንተራክሽን እንደሆነ ነው ስለዚህ ኢንተርናሽናል ስትራክቸር ዲፈረንት ሮም ዶሜስቲክ ስለዚ ኢንተርናሽናል ሲባል ዶሜስቲክ የሚለው ይለያያል ለምንድንነው ዶሜስቲክ ከሆነ ምንድነው ሄራርኪያል ነው ሄራርኪያል ማለት ተዋረድ ያለው ለምሳሌ አንድ በጣም ፓወር ያለው አካል ይኖራል ከዛ ስር አሁን ለምሳሌ በሀገር ደረጃ ስታዩት ሀይራርኪ ያለው አይደለ ባለስልጣናቶችን ስታቸው ከፍተኛ ሚኒስተሮች አሉ ከእነሱ በታች አሉ ከዛ እያለ ነው ሀይራርኪ ነው ኢንተርናሽናል ላይ ግን እንደዚህ አይነት ነገር የለም ወይም ደግሞ ሀየር ስልጣን ያላቸው ሀገራቶች ከዛ ምናምን የሚባል ነገር የለም አናርኪ ነው አናርኪ ማለት ሩለር ወይም ሩል የሌለበት እንደሆነ ባለፈው ተነጋግረናል ስለዚህ በሪያሊስቶች ፐርስፔክቲቭ ኢንተርናሽናል አናርኪ ካልነው ዶሜስቲክ ደግሞ ሄራርኪ ያልነው ማለት ነው ስለዚህ ስቴት ስቴንስ ሶቨርኒቲ ካም ቱ ቢ ዲፋይንድ ዘ ኦፍ ኢንተርናሽናል ሪሌሽን ዌር አዘር ፐርስፔክቲቭ ቻሌንጅ ዘ ኦፍ ስቴት ስለዚህ ስለዚህ የስቴት ይሄ ለዋላዊነት በዚህ በኢንተርናሽናል ሪሌሽኑ እንደ ዋና ኤሌመንት ነው እና ግን ሌሎች ምኖች አሉ ቻሌንጆች አሉ አመለካከቶች አሉ የስቴትን ፕራይሚሲ ፕሪማሲ ምን የሚሉ የሚቃረኑ ወይም ደግሞ የስቴትን ዋናነት በኢንተርናሽናል ሪሌሽን ውስጥ ስቴት ነው ዋኖቹ አክተሮች የሚለውን የሚቃወሙ ማለት ነው እንደዚህ አይነት ፐርስፔክቲቮች እየተነሱ ነው እና ያ ደግሞ የሆነበት የራሱ ምክንያት አለ ስለዚህ ኢንተርናሽናል ሪሌሽን እንደተጀመረ ባለፈው እንዳወራ ነው ሚዲቫል ሮፕ ከዛም በኋላ በነበረው ስቴቶች ናቸው ዋና አክተሮች የነበሩ ከዛ ግን ይሄ ነገር እየተቀየረ መጧል ቴክኖሎጂውም ግሎባላይዜሽኑን በጨመረ ቁጥር ስለዚህ ሁለተኞቹ ደግሞ ኢንተርናሽናል ስቴት ሪሌሽን ላይ የሚሳተፉት ነን ስቴት አክተሮች ናቸው እነዚህ ነን ስቴት አክተሮች የሚባሉት ግሎባል ፊርሞች እንደ ዓለም አቀፍ የቢዝነስ ድርጅቶች ኢንተርናሽናል ገቨርንመንታል ኢንስቲትሽን እና ነን ኦርጋናይዜሽኖች አሉ ስለዚህ ኢንተርናሽናል የሆኑ ገቨርንመንታል ወይም የመንግስት ድርጅቶች አሉ ነን አሉ የሆኑ አሉ እና ደግሞ መልቲ ኮርፖሬሽን መልቲናሽናል ኮርፖሬሽን ወይም ኤምኤንሲሲ የሚባሉት ምንድን ናቸው ኦፍን ሄድኳርተር ኢን ዋን ስቴት ኤንድ ኦፕሬሽናል ካፓቢሊቲ ሬንጅ ኦፍ አዘር ስለዚህ ሄድኳርተራቸው አንድ ሀገር ላይ ሆኖ ነገር ግን ምንድን ነው ሬንጃቸው ኦፕሬሽናል ሬንጃቸው በጣም የተለያየ ቦታ ያለ ለምሳሌ አሁን ዩቲዩብ ካምፓኒ ብናይ ሄድኳርተሩ ያለው አሜሪካ ውስጥ ነው ነገር ግን ዩቲዩብ ሰርቭ የሚያደርገው ወይም ደግሞ ዩቲዩብ ምንድን ነው ኦፕሬሽናል ካፓቢሊቲ ስናየው ሬንጅ ኦፍ አዘር ካንትሪዎች ነው ሁሉም ሀገር ላይ አለ አንዳንድ ሀገራቶች ላይ ብራንች ኦፊስ እየከፈተ እንትን ይላል ማለት ነው ስለዚህ አሁን እንደዚህ አይነት እንደ ዩቲዩብ እ አማዞን የተለያዩ እንትኖች ትልልቅ ድርጅቶች ኩባንያዎች መልቲናሽናል ኮርፖሬሽን ይባላሉ ሌሎች ደግሞ ትራንስ ገቨርንመንታል ኦርጋናይዜሽን የሚባሉት ደግሞ በእንትኑ ይሄ ትራንስ ገቨርንመንታል ኦርጋናይዜሽኖች ለምሳሌ እነ መኒ ባንክ ኢንተርናሽናል መኒ ባንክ የተለያዩ የሪሌሽን ቢትን ፕየርርት በይ ባይ ራል ፎሬን ፖሊሲ ኦፍ ዘ ስት ስለዚ በፕየሮቹ በትራንስቨርንንታል ኦርጋኒዜሽን መካከል ያለው ግንኙነት በስቴቷ ፎሬን ፖሊሲ ኮንትሮል የማይደረግ ነው ለምሳሌ ሰ ሬት ቢን በይ ማርኬት የሀገራቶች ሬት ወይም ደግሞ የሚወሰነው በሀገራቶች ውጭ ተነስታ እኔ የምፈልገው ዶላር አምስት ብር እንዲገባ ነው ና ማለት አትችልም ምክንያቱም ይሄ መኒ ማርኬቱ ኢኮኖሚው ነው እንትን ዲፋይን የሚያደርገው ማለት ነው ስለዚህ ይሄ ሁሉ አሉ ትራንስገቨርንመንታል ኦርጋናይዜሽኖች አሉ ይሄን ደግሞ የሚያስተዳድሩ እና ስለዚህ ይሄ ሁሉ ነገር አሁን እነዚህ አሁን የጠቀስኩላችሁ በሙሉ ምንድነው ኢንተርናሽናል ሪሌሽኑ ላይ ድርሻ እያያዙ የመጡ እምትኖች ናቸው ኢንቲቲዎች ናቸው ማለት ነው ሀውቨር ዲስፔት ኦል ዘ ቻሌንጅ ንድ ኒ ቴሪስ ፖለቲክስ ስቴት ሪሜን ፎር ፕራይሜሪ አክተር ኢን ኢንተርናሽናል ፖለቲክስ ስለዚህ ይሄ ሁሉ እያለ ይሄ ሁሉ ቻሌንጅ እያለ ወይም ደግሞ የተለያዩ ቴዎሪዎች ቢነሱ ግን አሁንም ስቲል ፕራይሜሪ አክተር በኢንተርናሽናል ፖለቲክስ ስቴት ናት እነዚህም አክተሮች ናቸው ነገር ግን በቃ ኢንተርናሽናል ፖለቲክስ ላይ ዋና ከተባለ ማወቅ ያለባችሁ ስቴት እንደሆነች ነው ስለዚህ ዘት ተርም ኢንተርናሽናል ሪሌሽን ሀስ ፎር ሴንቸሪስ ኢንፈርድ ኤ ኮንሰርን ሪሌሽን ቢትዊን ኔሽንስ ስለዚህ ስታሁን ድረስ ለብዙ ሴንቸሪ ስንረዱ የነበረው ምድሩ ኢንተርናሽናል ሪሌሽን ከተባለ በሀገራቶች መካከል የሚደረግ ግንኙነት ወይም ደግሞ እንደዛ እንደሆነ ነው ነገር ግን ይሄ ነገር የሚያስቀጥል ነገር አይደለም ምክንያቱም ኮንትራሪ ዘናሮ ትራዲሽናሊስት ሪሊስት ቪ ኦ ኢንተርናሽናል ላሽን ሬንሲ ፎካስ ፊዚካል ሪቲ ፕሮቴክሽ ቴ ስፒፕል ዋይደር ስለዚ ምንድነው ያለ ይሄ ሪያሊስት ቪው ያለው አይደለ እነዚህ ለምሳሌ ይሄ ኢንተርናሽናል ሪሌሽን ከፊዚካል ሴኪሪቲ ፕሮቴክሽን ኦፍ ቴሪቶሪ አንጻር ብቻ ማየት ከዛ ያለፈ ነገር ማየት አለብን ነው በኢንተርናሽናል ሪሌሽን ውስጥ ይሄ ብቻ አይደለም ከዛም ያለፈ ነገር ስላለ ስለዚህ ከዛ ያለፈ ዋይደር የሆነ ቪው ሲኖረን ነው ሌሎች አክተሮችም ወደ አክሽን የሚመጡት ማለት ነው ስለዚህ ትራዲሽናል ኮንሴፕት ኦፍ ስቴት ሀዝ ዘሜን ፍሬምወርክ ኦፍ ፖለቲካል ኢንተራክሽን ኤንድ ዘሜን ፖንት ኦፍ ሪፈረንስ ፎር ቦዝ ሶሳይቲ ንድ ኢንዲቪል ስለዚህ ይሄ የትራዲሽናል ኮንሴፕት እያለን ስኖራ ይሄ ስቴቶች እንደሚን አክተር ሆኖ የሚሳተፉበት ኢንተራክሽን ለማለት ነው ስለዚህ ነገር ግን አሁን ያለውን ወርልድ ስናየው ምንድነው ስቴት ቦርደር ዱኖት ሲም ቱ ግሎባል አፊር ስለዚህ የስቴቶች ቦርደር ግሎባል አፊር የሚባለው ወይም ግሎባል ግሎባል ላይ እየተካሄዱ ያሉ ድርጊቶችን በቦርደር አሁን ማስቆም የምንችልበት ሁኔታ ላይ አይደለም ስለዚህ አሁን ለምሳሌ የተለያዩ ድርጅቶች አሉ እነሱ የተለያዩ ለምሳሌ እንትኖች አሉ ትም የሚያስተምሩ ሰዎች አሉ ምናምን እና በቦርደር ከፍለን ለምሳሌ ይሄ ይሄ ፕሮዳክት አሁን ለምሳሌ እኛ ሀገር በቃ ከዚህ ቦርደር በኋላ ይሰራ ምናምን ማለት አይቻልም ማለት ወይም ደግሞ ይሄ ግሎባል አፌሮች ወይም ያን ነገር በእንትን በቦርደር ዲሊሚት ማድረግ አይቻልም ማለት ነው ስለዚህ ሜጀር ማጆሪቲ ኦፍ ግሎባል ኢንተራክሽን እንዴት አይነት ናቸው ስንል ፋይናንስ አለ ፕሮዳክሽን ኤዲኬሽን ትራቭል አለ ማይግሬሽን አለ ቴሮሪዝም አለ ስለዚህ አሁን ቴሮሪዝም ስናየው ኢንተርናሽናል የሆነ ቪው ነው ያለው አይደለም የትኛውም ሀገር ላይ ሊከሰት የሚችል ነው ስለዚህ ሀገራቶች በጋራ ሆኖ ያን ነገር ለማቆም ይሰራሉ እና በወርደር ብቻ አሁን የሚቆም ነገር አይደለም ቴሮሪዝም ኤዲኬሽንም ብናይ አሁን ለምሳሌ እዚህ ኢትዮጵያ ውስጥ ተቀምጠ የሆነ ሰው አሜሪካ የአሜሪካ ትምህርት መማር ይችላል ይሄ ሁሉ ነገር ምን ያህል አሁን ያለው ወርልድ ቸንጅ እየሆነ ቼንጅ እያመጣ እንዳለ የምናይበት ነው ማለት ነው ስለዚህ ስለዚህ ዛ ፎከስ ሆን ነን ስቴት አክተር ኢን ክሮስ ቦርደር ሹሀ ማርኬት ኤክሎዝ ቱ ተርን አያር ስለዚህ አሁን ይሄ ምንድን ነው ለእነዚህ ነን ስቴት ለሆኑ አክተሮች በጣም ፎከስ መሰጠቱ ክሮስ ቦርደር ሹዎች መኖራቸው አይአርን በሪቮሉሽናሪ ሆነ ወይም ደግሞ በአዲስ መልክ እንድንረዳ እንደ ማንቂያ ነገር ሆኗል ማለት ነው ስለዚህ ኢትኩድቢ ቢ ኢንተርፕሬትስ ሮ ኢንተርናሽናል ትራንስናሽናል ስለዚ አሁን ያለው ስታትስኮን ስናየው ሁኔታውን ስናየው ከኢንተርናሽናል ከሚባለው ኢንተርናሽናል ማለት በሀገራቶች መካከል ማለት ነው ከኢንተርናሽናል ወደ ትራንስናሽናል እየመጠ ይመሳትራንስ ማለት ደግሞ አክሮስ ቢዮንድ ማለት ነው ስለዚህ ከስቴቶች ከቦርደሮች ያለፈ ትርጉም እያያዘ እየያዘ መጧል ደግሞ የስቴቶች ጉዳይ ብቻ ሳይሆን ከስቴቶች ያለፈ ትራንስናሽናል ትራንስ ማለት አልፎ የሚሄድ ትራንስናሽናል ከስቴቶች ከኔሽኖች ያለፈ እንደማለት ነው ስለዚህ ኦኬ ስለዚህ አሁን እዚህ ጋር ኢንቱዳይስ ወር ን ፖለቲካል ስለዚህ አሁን ስናየው የሶሻል የሚሆን ፖለቲካል ኢሹ የአንድ ሀገር ብቻ ጉዳይ መሆኑ አሁን እያቆመ ነው ማለት ኢትዮጵያ ውስጥ የሚፈጠረው ነገር እያንዳንዱ ሁሉን ሀገር ያሳስቧል ምክንያቱም ሁሉም ሀገር ኢትዮጵያ ውስጥ ባለው ነገር የራሱ የራሱ የሀገር ጥቅም ያሳስቧል ስለዚህ በጣም ኢንተርኮኔክትድ እንደሆነ ባለፈው ይተናል አሁን ያለው ወርልድ ማለት ነው ስለዚህ በዚህ ሁሉ ውስጥ ምንድነው ፖለቲካልም ሶሻልም ይሿችን የእኛ ብቻ መሆኑ እያቆመ ነው ማለት ነው ስለዚህ ይሄ ነው ትራንስናሽናል እያስ ባል ስለዚህ ወርልድ አፌር ትራንስናሽናል ይልቅ አሁን ላይ ያለው ነገር ትራንስናሽናል ነው ማለት ነው ስለዚህ ዘፎርሲምስ ሞሮፍ አናላቲካል ነሰሲቲ ጀስት ስለዚህ ይሄ ነገር ወርልድ የሾዎች ትራንስናሽናል መሆናቸው በጣም ነሰሰር ነው ይሄን ነገር ኮንሲደር ማድረግ ሲጀመር እንደ እንትን እንዳማራጩልን እንደ ግዴታ የግድ ማወቅ ያለብን ነገር ነው ማለት ነው ስለዚህ ዘፍ ፎሎዊንግ ድራማቲካሊ አልተር ዳይናሚክስ ኢን ግሎባል አፊር ስለዚህ አሁን ባለ በፖለቲካል ግሎባል አፊሩን ዳይናሚካሊ የቀየሩት እነዚህ ነገሮች ናቸው እዚህ በታች አንደኛው ኢንዲቪዥዋልና ግሩፕ ኢንተራክት አክሮስ ቦርደር ስለዚህ ግለሰቦችና እና ግሩፖች ከቦርደር ውጭ ማለት ቦርደር ሳይገድባቸው ኢንተራክት ማድረግ ይችላል ስለዚህ ወደታችን ነው ያለ ሶሻል ሚዲያ አለ አሁን ያለው ፋስት ኢንተርኔት አለ ይሄ ሁሉ ነገር ማንም ሰው ከፈለገው አካል ጋር ከፈለገው ሰው ጋር ኢንተራክት ማድረግ ይችላል ቦርደር ሳይገድበው ማለት ነው ኢንተርናሽናል commercial አቪሽን አለ ራፒድ ስፕሪድ of ኢንፎርሜሽን ቴክኖሎጂ ለምሳሌ አቪዬሽኑን ብናየው በጣም በጣም ከጊዜ ወደ ጊዜ አሪፍ እየሆነ ነው የመጣ ስለዚህ ምንም ትራቭል ማድረግ በጣም ቀላል እየሆነ የመጣበት እንትን ይሄ ቴክኖሎጂው ደግሞ በጣም ስፕሪድ እያደረገበት አሜሪካ ላይ የተፈጠረ ቴክኖሎጂ ብዙም ሳይቆይ እኛ ሀገር የሚለመድበት በጣም ይሄ ነገር አለ የፒፕል ሞቢሊቲ አለ በጣም እየጨመረ ነው የሰው እንቅስቃሴ ሰዎች የሚሰሩባቸው ድርጅቶች በጣም እየሰፉ ከሀገር ሀገር እየሄዱ እንትን የሚሉበት ሁኔታ ነው ያለ ስለዚህ አቢሊቲ ፎር for common people to store transfer and distribute large amount ስለዚህ ሰዎች ኢንፎርሜሽንን አንድ ላይ ስቶር የማድረግ ትራንስፈር የማድረግ ዲስትሪቢዩት የማድረግ ይሄ ሁሉ ነገር በጣም እየሰፋ ነው ይሄ ሁሉ ግን ያለ ቦርደር ሊሚቴሽን ነው ማለት ነው ስለዚህ ፖሲቢሊቲ ፎር ዳታ ቱ ትራቨል አክሮስ ዘ ወርልድ ኢን ኖ ታይም ስለዚህ ዳታ ከአንዱ ወደ ሌላው አለም ቨርቹአሊ ኦልሞስት ኖ ታይም በሚባል ደረጃ በጣም ይተላለፋል አይደለ ሃይ ስፒድ ኢንተርኔት ስላለ እኛ እዚህ ጋር የምናስተላልፈውን የምናስተላልፈው መልእክት አሜሪካ ላይ ያለ ሰው ምንም ጊዜ ሳይፈጅ ማድረስ ይቻላል። የሁሉ ነገር አሁን ያለውን ኢንተርናሽናል ሲስተሙን እየቀየሩ የመጣ ነው ማለት ስለዚህ ሌላው ደግሞ ሶሻል ሚዲያ አለ። ስለዚህ ሶሻል ሚዲያው ደግሞ ለኮሚኒኬሽን በጣም ምቹ ፕላትፎርም ፈጥሯል። ስለዚህ አለው ፕሮጀክሽን ፕሮሞሽን ኦፍ አይዲያ ቦርደር ኖ ስለዚህ ሰዎች የሚያመጧቸውን አይዲያዎች ምናምን ነገር ያለምንም ምንም ኮስት ሰው ሀሳቡን እንት ማለት ይችላል ምሳሌ አሜሪካ ያለ ግለሰብ ስለ ኢትዮጵያ ስለ ምናምን የፈለገውን ነገር መናገር ይችላል ብዙ አድማጭም ሊያገኝ ይችላል የሁሉ ነገር ከሶሻል ሚዲያ አንጻር የመጣ ነገር ስለዚህ ቫሪስ ፖለቲካል አጀንዳ ቢዜ ፕሮግሬሲቭ ሪቮሉሽናሪ ዳንጀረስ ካን አንፎልድ ኢን አሬጉሌትድ ወይ ስለዚህ በጣም ፖለቲካል አጀንዳዎች ምን ሊሆኑ ይችላሉ ፕሮግሬሲቭ ወይም ደግሞ ሪቮሉሽናል አዲስ ሊሆኑ ይችላሉ ዳንጀረስም ሊሆኑ ይችላሉ በጣም ጉዳት ያላቸው ግን እነዚህ ሁሉ ኮንትሮል ማድረግ ማይቻልበት ደረጃ ላይ እየተደረሰ ነው ሀገራቶች ሶሻል ሚዲያ ላይ የሚተላለፈውን ነገር ቀጥታ ሄደው ማስቆም ሬጉሌት ማድረግ ማይችሉበት ደረጃ እየተደረሰ ነው ስለዚህ ይሄ ቻሌንጅ ነው ለገቨርመንት እና ለገቨርንመንት ኤጀንሲዎች ለፖለቲካል ሊደሮች በጣም ቻሌንጅ ነው ማለት ነው ስለዚህ ራንደም ኢንዲቪዥዋል ካም ስታርት ሪቮሉሽናሪ ፍሮም ዚየር ሆም ስለዚህ ሰው ቤቱ ቁጭ ብሎ ሪቮሉሽን ሊያስነሳ ይችላል በቃ ተጽዕኖ ሊያመጣ ይችላል ቤቱ ቁጭ ብሎ በሚለቀው ቪዲዮ ባለው ኢንፍሉዌንስ ምናምን ነገር ምንም አሁን ከተለመደው ወርልድ ከተለመደው የኢንተርናሽናል ሪሌሽን በወጣ መንገድ ማለት ነው ለምሳሌ በድሮ ሰዓት ላይ የሆነ አንድ ሪቮሉሽን ሲነሳ አንደኛ ነገር በዛው ሀገር ባሉ ሰዎች ነበር የሚነሳው በጣም እንትን ይጠይቃል ማለት ብዙ ነገር ፊዚካሊ ሰዎች ተገናኝተው አቅደው ምናምን ነው አሁን ግን ያ ሁሉ ነገር ሰዓት ነው ሰው ቤት ቁጭ ብሏል ለምሳሌ እኔ ቤቱኝ የሆነ የሆነ ነገር እየጻፍኩ ምናምን ምናምን ኢንፍሉዌንሻል የሆኑ ሰዎችን እየተጠቀምኩ ምናምን ነገር ብዙ ነገር መቀየር ይቻላል እና ይሄ ሁሉ ነገር በጣም ኢንተርናሽናል ይሄ ሲስተሙን ዳይናሚካሊ እንዲቀየር አድርጎታል ስለዚህ ቤቱ ያለ ሰው የፈለገውን ነገር ሪቮሉሽን ማስነሳት ይሄ ባውንደሪ ሳይኖረው እና ፖለቲካል አክቲቪቲዎችን ማስፈጸም እና ኮንፍሮንቴሽን ቢካም ዌትለስነስ ንድ ኢማቴሪያል ኦልቱጌዘር አይአርንድ ዩ ይላል ስለዚህ ይሄ ኢንተርናሽናል ሪሌሽኑ ማንም ሰው ቢሆን ምንም በቃ ዌይትለስ ስተሚሆን ድረስ ሰውየው የፈለገውን ነገር ማድረግ የሚችልበት ሁኔታ ተፈጥሯል ይሄ በሶሻል ሚዲያው የተፈጠረው ነው ማለት ስለዚህ አሁን ከኢንተርናሽናል ወደ ትራንስናሽናል እየተቀየረ እንደሆነ ያየንበት ነው ከዛ በኋላ ግን በዋነኝነት ግን እዚጋ ማስታወስ ያለባቸው ነገር ይህ ሁሉ ነገር እያለ ግን ስቲል ፕራይሜሪ አክተር ከተባለ ስቴት ናት ማለት ነው ኢንተርናሽናል ሌሽን ላይ ፕራይሜሪ አክተር ስቴት ናት ስለዚህ አክተሮችን ያየንበት ቪዲዮ ይሄን ይመስላል ስለዚህ እንትን ለማለት ያህል ለማጠቃለያ ሁለት አይነት አክተሮች አለ ስቴት አክተር አለ ነን ስቴት አክተር አለ ስቴት አክተር ከድሮ ጀምሮ ኢንተርናሽናል ሪሌሽን ኢቮልቭ ካረገበት ጊዜ ጀምሮ የተለመደ ስቴቶች እንደ ዋናነት ምንድ ነው ኢንተራክት የሚያደርጉበት ነው አሁን ላይ ደግሞ የተፈጠረው ምቹ ሁኔታ አሁን ወርልድ ያለው ዳይናሚክ በመቀየሩ ምክንያት ደግሞ ነን ስቴት አክተሮች ደግሞ ኢንተርናሽናል ፖለቲክስ ውስጥ ወይም ኢንተርናሽናል ሪሌሽን ውስጥ መሳተፍ ጨምሯል ማነ ስለዚህ በቀጣይ የምናየው ቪዲዮ ደግሞ ስለ ሌቭል ኦፍ አናሊሲስ ኢንተርናሽናል ሪሌሽን ኢንተርናሽናል ንስለዚኢርናናል ሽንላይ ኢንዲል ግሩፕ ል የተባሉ የሚከፋፈሉ ብዙ ሌቭል ኦፍ አናሊሲስ አሉ ስለዚንዲፕ የሚቀጥለው ዲዮ እናያለን ማለት ነው ንኪዩ ቪዲዋችን እየተመቻች ከሆነ ላይክ አድርጉ ሳብስክራ አድርጉ ጥያቄ አስተያየት ሲኖራችሁ ደግሞ ኮሜንት አድርጉልን ስለዚህ በቀጣይ ዲዮ እንገናኝ